ጠቅላይ ሚኒስትር አብይ አህመድ ከዳውደም በተሰኘው የብልጽግና ፓርቲ አመራሮች ስልጠና ላይ ቴክኖሎጂ ለኢትዮጵያና ተያዥ ድሎች በሚል ርዕስ በርካታ ቴክኖሎጂ ነክ ነጥቦች እንዳስዋል ቴክኖሎጂ በየለቱ ለሚያጋጥሙ ከባድ ጫናዎች ማምለጫ መፍትሄ መሆኑን የተናገሩት ጠቅላይ ሚኒስትሩም የትኛውም መሪ ይህንን በሚገባ መረዳት አለበትም ብለዋል አርበኛ መሆን አለብን ወደ አርበኝነት ማደግ አለብን ብለናል ቴክኖሎጂ የሰውን ልጅ ሊያጠፋ ነው የሰውን ልጅ ኤግዚስተንስ ሊገዳደር ነው መሪ ደግሞ አስመላጭ ነው አሻጋሪ ነው እና መሪዎች የሰው ልጅ እንደ ሰው ሊያጠፋ የሚቸውን የሰው ልጅ የራሱ እጅ ስራን በተለየ የአመራር ጥበብ መግራት ካልቻለ አደጋ ውስጥ ስለምንገባ በተወሰነ ደረጃ ቴክኖሎጂን በተለይም ኤአይን ከኛ ሁኔታ ጋር አያይዘን ለማየት እንሞክራለን መሪነት ነገ ሊከሰት የሚችልን ነገር ዛሬ ላይ ሆኖ ማሰብ ማለት መሆኑን የጠቀሱት ጠቅላይ ሚኒስትሩም በዚህም እንደ ሰው ሰራሽ አስተውሎት የመሳሰሉ የቴክኖሎጂ ውጤቶችን ምንነት ቀድሞ መረዳት እንደሚገባም ጠቁመዋል መሪዎች የነገ መሪዎች አርተፊሻል ኢንቴሊጀንስ ተገንዝበን መምራት መከላከል ካልቻል መሪ መሆን አንችሉ ምክንያቱም አርተፊሻል ኢንቴሊጀንስ የሰውን ልጅ የማጥፋት አቅም ይዞ እየመጣ ነው ብዙ ማቶች አሉት ግን የማጥፋት አቅምም አለ ያን ተገንዝበን ካልመራን መሪ መሆን አንችልም ልክ ከዚህ ቀደም ብዙ ነገር እንዳመለጠን ይሄም ሌላ የሚያመልጠን ጉዳይ ይሆናል አርቲፊሻል ኢንቴሊጀንስ ወይም የሰው ሰራሽ አስተውሎት በአስገራሚ ፍጥነት እያደገ ስለመሆኑ የጠቀሱት ጠቅላይ ሚኒስትር አብይ አህመድ መሪዎችም በዚህ ቴክኖሎጂ እንደሚፈተኑ ተውሰዋል በመሆኑም ቀጣዩን ትውልድ ለመሰል የቴክኖሎጂ ውጤቶች ማዘጋጀት ይገባልም ብለዋል አንድ አርቲፊሻል ኢንቴሊጀንስ የአንድ ቢሊየን ሰው ጭንቅላት ይተካል እያሉ ነው አሁን ቅዠት ነው ይመስለው ግን እየመጣ ሲሄድ አደጋ ነው ታዲያ እኛ ለምን ማወቅ ያስፈልገናል ስራችን ሁሉ ተነካክቶብናል እኛ መሪዎች ሰው እንመራለን ሰው ኢንፍሉንስ ያደረጋል እናቅዳለን እቅድ ኢንፍሉንስ ያደረጋል ሪሶርስ ሰብስባለን ሪሶርስ ኢንፍሉዌንስ ያደርጋል ምን ስራ በሙሉ የሚነካውን ነገር